ሰላም ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በ20% ክፍያ ብቻ፣ ቅድመ ክፍያ ማለት ነው፣ የምትፈልጉትን የትራክተር አይነት፣ ማሽን፣ ሌሎችንም የማሽነሪ አይነቶች እንድታስገቡ ከውጪ ልጋብዛችሁ ልነግራችሁ ነው የመጣሁት። ማርቲ ገበያ እንግዲህ ለብዙዎቻችሁ ይጠቅማል ብሎ ያሰበውን መረጃ ይዞላችሁ እየመጣ ይገኛል። ስለዚህ ዛሬ 20/80 ወይም 20% ከፍላችሁ 80%ን ባንክ ይመቻችላችኋል። በተወሰነ ጊዜ፣ በአጭር ጊዜ ማለት ነው። ከውጭ የምትፈልጉት የኮንስትራክሽን ማሽኖች፣ የእርሻ ማሽኖች እንዲሁም ሌሎች የፋብሪካ ማሽኖችንም ጨምሮ በምትፈልጉት መጠን የምትፈልጉትንም አይነት አዛችሁ ማስገባት የሚት ላይክ፣ ሰብስክራይብ፣ ሼር እያረጋችሁ የማርቲ ገበያን እንድታሳድጉልኝ ቆዩ። ይህ እንደነገርኳችሁ ትራክተር ከዱባይ እያስገባ እንገኛለን። ከቻይና፣ ከቱርክ እያስገባ እንገኛለን። እንዲሁም ማሽኖችን ደግሞ አገር ውስጥም ሆነ ከሀገር ውጪ እንዲመጣላችሁ ለምትፈልጉ በ20/80 በጣም አሪፍ እድል ነው። 20% ትከፍሉና 80% ባንክ አመቻችቶ በአጭር ጊዜ ውስጥ እጃችሁ እንዲገባ ያደርጋል። በተለይ በኮንስትራክሽን ስራ የተሰማራችሁ ኤክስካቫተር፣ ሎደር፣ ሌሎችንም እንዲሁም ደግሞ በወርቅ ማምረት በሌሎችም ስራዎች ተሰማርታችሁ ለምትሰሩ የእርሻ መሳሪያዎች ትራክተር፣ ሌሎችንም እቃዎችን ጨምሮ ይዞላችሁ መጥቷል። ይሄም ማለት 20%ን ዶክሜንት የምንጠይቃችሁ ዶክሜንቶች ይኖራሉ። እነዛን ዶክሜንቶች አሟልታችሁ ስትመጡ ወደ ድርጅታችን ማለት ነው ፕሮሰስ ይደረጋል። 20%ን ታዘጋጃላችሁ። ከዛም መኪናው ማሽኑ ከውጪ ታዞ በትንሽ ጊዜ ውስጥ አገር ውስጥ ይገባላችኋል ማለት ነው። በተለይ በተለይ ትራክተር የእርሻ መሳሪያዎችን ትራክተር የተሟላ መከስከሻ፣ ማረሻ ያለው ሁሉንም ያሟላ ለምትፈልጉ ማለት ነው ለምትፈልጉ አሁን እጃችን ላይ ይገኛል። ከዱባይ ነው የሚገባላችሁ፣ በአጭር ጊዜ ነው የሚገባላችሁ። 20/80 ብድር ተበድራችሁ ስራችሁን ማቃለል ለምትፈልጉ እጄ ላይ ይገኛል ማለት ነው። ያው ዋጋቸውን እንዲሁም ብራንዳቸውን ያለውን ሁኔታ በስንት ጊዜ ይገባል፣ በስንት ጊዜ ብድሩን አገኛለሁ የሚለውን በውስጥ ከኔ ጋር ማውራት ትችላላችሁ ማለት ነው። ስልክ ቁጥሬን አስቀምጬላችኋለሁኝ እዚህ ላይ ማለት ነው። በዚህ ስልክ ቁጥር ደውሉልኝ። ሌላው አሁን ላይ ስፔር ፓርት ከውጪ ወደ ሀገር ውስጥ እያመጣን እየሸጥን እንገኛለን። ስፔር የመኪና ስፔር መለዋወጫዎች ማለት ነው። እነዚህ መለዋወጫዎች ከትንሽ መኪና ከባጃጅ ጎማ ጀምሮ እስከ ትልቅ ተሳቢ ድረስ እንዲሁም ስፔሮቹንም እንደዛው ማለት ነው። ከጎማ ጀምሮ ማንኛውንም የመኪና መለዋወጫ አዛችሁ በሳምንት በ15 ቀን ውስጥ ይገባላችኋል ማለት ነው። ላይቭ ላይ እንደተናገርኩት አገር ውስጥ እንደዚህ የዶላር ምንዛሬ ምናምን የሚያጥራችሁ ሰዎች መሸጥ የምትችሉ ወይም ደግሞ የምትሸጡ መሸጫ ቦታ ያላችሁ ስፔሮችን ከውጭ እንዲመጣላችሁ በእኛ በኩል የምትፈልጉ ክፍት ነው በራችን። በአምቢስ ቢሮ አለን። ኤምኤን ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር ይባላል። ግራውንድ ላይ ኃይለ ገብርኤል ህንፃ ግራውንድ ላይ ይገኛል። ለምትፈልጉ ይሄንን ስፔር ማስመጣት፣ ማዘዝ እኛ ጋር ዋጋው ይወጣላችኋል። በምትፈልጉት ሰዓት እጃችሁ ላይ ይገባል። ከኛ ጋር መስራት ለምትፈልጉ ይሄ እድል እንዳያመልጣችሁ ማለት ነው። ይሄ እድል እንዳያመልጣችሁ የእውነት ነው የምላችሁ። ብዙ ጊዜ እኛ የምንፈልገውን እንዲህ በቀላል ማግኘት ይከብደናል። እኔ ይሄ መረጃ ብዙ ጊዜ መረጃዎችን ሳወጣ እውነትና እውነት ብቻ የያዙ ናቸው። አሁንም እውነት ነው የሚይዝላችሁ ምንስ ነግራችሁ ማለት ነው። ስፔር ፈላጊዎች መኪና አሁን ኦሪጂናል እቃ አገር ቤት አታገኙም ብዙ ጊዜ ማለት ነው። ስለዚህ ኦሪጂናል እቃ ከዱባይ፣ ከቻይና፣ ከቱርክ፣ ከተለያዩ ቦታዎች እናንተ ብቻ ማዘዝ ነው የሚጠበቅባችሁ። ዋጋውን
ዋጋውን ይነገራችኋል። እናንተ የምትፈልጉትን አይነት ብቻ ለኔ ተነግሩኛላችሁ ማለት ነው። ይሄን ይመስላል እንግዲህ እንደነገርኳችሁ የብድሩ ጊዜ አጭር ስለሆነ በትፈጥኑ ዶክመንት የሚያስፈልጉ ዶክመንቶች አሉ። መታወቂያ የታደሰ፣ ንግድ ፍቃድ የታደሰ፣ የጋብቻ ሰርተፍኬት ወይም ያገባ ያላገባ ማለት ነው። ያገባ ከሆነ የባለቤት ቲን ነምበርን ይጨምራል። የባንክ ክሊራንስ ያስፈልጋል ከገቢዎች ማለት ነው። እነዚህን አሟልታችሁ ዶክሜንታችሁን አሟልታችሁ ከመጣችሁ ፕሮሰሱ ይጀመርላችኋል። ስለዚህ እናንተ የሚጠበቀው ላይክ ሰብስክራይብ እያረጋችሁ ለሌላው ለዚህ ይሄንን መረጃ ለሚፈልግ ሰው ሼር ማድረግ ነው። ይሄንን መረጃ ለሚፈልግ ሰው ሼር እያረጋችሁ አድርሱልኝ። ማርቲ ገበያ ሁሌም ተመራጭ እንድታደርጉት መልካም ምኞቴ ነው። አብራችሁኝ ስለቆያችሁ እጅጉን አመሰግናለሁ። አብራችሁ የቆየሁት እኔ ማርታ ነኝ። ሰላም ሁኑልኝ። ቻው።